እንዴት ናችሁልን? ዛሬም እንደተለመደው አንድ ምርጥ ሙቪ ባጭሩ ልናሳያችሁ መተናል። ለዛሬ ከዚህ ቀደም ከምንለቃቸው ሙቪዎች ወጣ ብለን ተከታታይ ፊልም ውስጥ የሚመደብ በስፓኒሾች ከ2017 እስከ 21 የተሰራ አክሽን ሆኖ የወንጀል የፊልም ዘውግ የያዘውን በብዙም የፊልም ወዳጆች ተወዳጅነትን ያተረፈውን መኒ ሃይስት ወደ እኛ ስናመጣው የገንዘብ ዝርፍ የተሰኘው ሙቪ ምዕራፍ 1 ክፍል 1 ልናሳያችሁ መተናል። እንደምትዝናኑበት ባለ ሙሉ ተስፋንን ተመልከቱት። ሰናይ ጊዜ። ሙቪው የሚጀምረው አንዲት በሚስጥር ስም ቶኪዮ ተብላ የምትጠራ ሴት ከእንቅልፏ በቅዠት መልክ ባና ትነቃለች። ግን የቀሰቀ ሰዓት የነበረው ቲቪ ላይ የተከፈተው ዜና ሲሆን በዛው ስለ ራሷ መተረክ ትጀምራለች። ስሟም ቶኪዮ ተብሎ እንደሚጠራ አሁን ቲቪ ላይ እያየናት ያለችው ተፈላጊ ሴት ተብሎ እየተዘገበ ያለው እሷ እንደሆነች እና ከፍቅረኛዋ ጋር እስከዛሬ የተሳኩ 15 ዘረፋዎችን እንዳደረጉ በስተመጨረሻ ግን ፍቅረኛዋን በፖሊሶች ተገሎ ስለተነጠቀች እሷን በንዴት እዛ የነበረን አንድን ፖሊስ ገላ ይኸው ከፖሊስ እራሷን ከደበቀች 11 ቀናት ሆኗታል። ድንገት ራሱ ከተያዘች የሚፈረድባት ከ30 ዓመት ያላነሰ እስር ስለሆነ በየጊዜው የምትደበቅበትን እየቀያየረች ጊዜዋን ታራዝማለች። አንድ ቀንም የሚሆነው አይታወቅም ብላ ለናፈቀቻት እናቷም ደውላ በሕይወት እንዳለች እና በጣም እንደናፈቀቻት በተጨማሪም ዜና ላይ ስለ እሷ የሚወራው ሁሉ እውነት እንደሆነ በስልክ እየነገረቻት እናቷም እኔም ስለናፈኩሽ ማንም ሳያቅ እንገናኝ ብላት ቦታም ተነጋግረው ይቃጠሩና ስልኩ ይዘጋል። እሷም ስልኩን ዘግታ ጉዞዋን ወደ እናቷ እያደረገች በአንድ ደከም ባለች መኪና ውስጥ ፕሮፌሰር ተብሎ የሚጠራ ሰው እንድታናግረው ይከተላታል። እሷም ላለማናገር ዘግተው ስትሄድ እሱም ከእናቷ ጋር አሁን በስልክ ካወራችሁ ወሬ መሀል አንዱን መርጦ ሲነግራት ትኩረቷን ይስበዋል። ቀጥላም በፍጥነት መኪና ውስጥ ገብታ ብልቱም ላይ ሽጉጥ ደቅናበት ፖሊስ እንደሆነና ለምን እየተከተላት እንደሆነ ትጠይቋለች። ፕሮፌሰሩም ተደናግጦ ይህ ሁላ ለአንቺ ነው፣ ከእናትሽ ጋር የተቃጠርሽበት ቦታ ሙሉ ለሙሉ በፖሊሶች ተከቦ አንቺን በመጠባበቅ ላይ ናቸው እያላት መረጃውንም እንድታምነው በራሱ ካሜራ ያነሳውን ፎቶ አውጥቶ ያሳያታል። እሷም በምታየው ነገር ተደናግጣ ፕሮፌሰሩም እዛ ከሄድሽ ቀጥታ አሳስረው ወደ እስር ቤት ይወረውሩሻል፣ ግን እኔ ለአንቺ ታሪክ የምትሰሪበት አሪፍ ስራ አለኝ እያላት ስራውም በታሪክ ተደርጎ የማያውቅ እንደ እሷ አይነት ሰዎችም የሚያስፈልጉበት እናም በደንብ የተጠና ወደ 2.5 ቢሊዮን ዩሮ የሚጠጋም የሚሰርቁበት የባንክ ዝርፊያ ላይ እንድትቀላቀላቸው ይጋብዛታል። እሷም እዛው የፕሮፌሰሩን ግብዣ አስባበት እንዲሁም ከዚህ በኋላ ዜና ላይ ምስሌ ከወጣ ይቀር በታሪክ ተደርጎ የማያውቅ ዝርፊያ አርጋ ተብሎ ቢወጣ ይሻላል ብላ በፕሮፌሰሩ ሀሳብ ተስማማለች። በቀጣይ ትዕይንት ፕሮፌሰሩ ለባንክ ዝርፊያ ይሆናሉ ብሎ የሰበሰባቸውን የቡድን አካላት ተመልክተናቸው በጣም የቆየ የመሰለ ቤት ውስጥ ተሰብስበው ይገባሉ። ቤት ውስጥም እንደገቡ ፕሮፌሰሩ እንደ አስተማሪ እነሱ ደግሞ እንደ ተማሪ ከተቀመጡ በኋላ ፕሮፌሰሩ ራሱን እያስተዋወቀ ለቀጣይ 5 ወራት ለባንክ ዝርፊያው እንደሚሰለጥኑ እየነገራቸው ማንም ከማንም ጋር በትክክለኛ ስሙ መታወቅ እንደሌለበት እያንዳንዳቸውም ለራሳቸው ቀለል ያለ ሚስጥራዊ ስም እንዲያወጡ ይነግራቸዋል። እነሱም ቀጥለው በፕላኔት ስም እሱም አሉን ሲል በቁጥር አስበው በስተመጨረሻ ግን በከተማ ስም ለመጠራት ወስነው ቶኪዮም እንደ ቅድሙ የሁሉንም ስምና ከዚህ በፊት የፈጸሙትን ወንጀል እየተናገረች መተረክ ትጀምራለች። ትረክዋንም የጀመረችው ከኋላዋ ሆኖ እያፈጠጠባት ካለው ራሱም በጀርመን ዋና ከተማ በርሊን ስም የጠራ ሲሆን በርሊን በድሮ ህይወቱ በ27 የተለያዩ ስርቆቶች ላይ ተጠርጣሪ ሲሆን በተለይ ደግሞ ዳይመንዶቹን በመስረቅ ይታወቃል። የእነዚህም እነሱም የተጠሩበት ዘረፋ ላይ መሪ ሆኖ እንዲመራ ኃላፊነት ተሰጥቶታል። ቀጥላም ከጎኑ የተቀመጠውን እድሜው ገፋ ወዳለው በራሻ ዋና ከተማ ስም ራሱን የጠራው ሞስኮ። ሞስኮ ድሮ በአንድ ማዕድን አውጪ ካምፓኒ ውስጥ ይሰራ የነበረ ቢሆንም በአንድ ወቅት ግን ከማዕድኑ አልፎ ውስጥ ለውስጥን በመቆፈር ዘረፋዎችንም ፈጽሞ በዛም ምክንያት እስከ መታሰር ደርሷል። ከሞስኮም በኋላ የተቀመጠው የገዛ የራሱ ልጅ የሆነው በአሜሪካ ከምትገኘው አንዷ ከተማ የሆነችው ዴንቨር ስም የተጠራ ሲሆን ዴንቨር በተደጋጋሚ በትናንሽ ስርቆቶች ብዙ ጊዜ የታሰረ እንዲሁም ሐሺሽ በተጨማሪም የመጠጥ ቤቶች ጸብ ላይ ቀዳሚ ተጠሪ ነው። ቶኪዮም ቀጥላ የምትወደውና ደካማ ጎኔ ነው የምትለውን ልጅ በብራዚል ዋና ከተማም ስም ራሱን የሚጠራውን ሪዮን ታስተዋውቀናለች። ሪዮ ኮምፒውተር ላይ በጣም ጀግና እንደሆነና ከ6 ዓመቱም ጀምሮ የኮምፒውተር ኮዶችን ሲያጠና የነበረ ሲሆን ስለ ኤሌክትሮኒክስ እና ስለ አላርም ምናምን ደግሞ የማያውቀው ነገር የለም ማለት ይቻላል። ወደ ሁለቱ መንትያ ወንድማማቾች ሄልሲንኪ እና ኦስሎም ዞራ መናገር ጀምራ ውትድርና ላይ ያላቸውን አቅም እንዲሁም ዘረፋው ላይ በአቅምም በተኩስም እንደሚጠቅሟቸው ትናገራለች። እንዲህ እያለም በስተመጨረሻ ራሷን በኬንያ ዋና ከተማ ስም የጠራችውን ናይሮቢ ጋር እንደርሳለን። እሷም ከ13 ዓመቷ ጀምሮ ፎርጂድ የገንዘብ ኖቶችን በመስራት የምትታወቅ በጣምም እብድና ተጫዋች ስትሆን አሁን
ላቀዱትም ዝርፊያ የጥራት ማናጀር አድርገው ሾመዋታል። አሁን ሁሉንም የቡድኑ አካላት ካወቅም በኋላ የዚህ ሁሉ እቅድ ጸናሽና ሰብሳቢ ወደ ሆነው ፕሮፌሰር መተን ፕሮፌሰር እስካሁን ምንም አይነት የወንጀል ሪከርድ እንደሌለበት እና ለሚሰራቸውም ስራዋል በጣም ጠንቃቃ ሰው መሆኑን ትናገራለች። ፕሮፌሰሩ ማስተማሩን ቀጥሎ ለሁሉም በወኔ ቃላት ቀጣይ የሚያደርጉት ዝርፊያም ላይ በጣም ጠንቃቃ መሆን እንዳለባቸው እየነገራቸው፣ በተጨማሪም የሚዘርፉት የህዝቡን ብር ስላልሆነ በእርግጠኝነት ህዝቡ ይወደናል እያላቸው ሄደውም የሚዘርፉበትን በቅርጽ ሰርቶ ወዳስቀመጠው ህንፃ እየጠቆማቸው የሀገረ ስፔን ዋና ብር ማተሚያ የሆነውን ባንክ እንደሆነ ያሳያቸዋል። በቀጣይ ትዕይንትም ከፕሮፌሰሩ ውጪ ሁሉም ለዘረፈው የተዘጋጀላቸውን ልብስና ማስክ በማድረግ የተለያዩ መሳሪያዎችን እንዲሁም ኬሚካሎችና እቃዎችን የሚያስቀምጡበት በመኪና ምራቅ ወዳለን ቦታ አምርተው የእቅዳቸውን ምዕራፍ ከጥቂት ሰከንዳት በኋላ ሀ ብለው ይጀምራሉ። እዛው እቃቸውን ያስቀመጡበት ቦታም አካባቢ ላይ ባለ አስፋልት ሁሌ ወደ ዋናው ባንክ ለብር ማምረቻነት የሚጠቅሙ እቃዎችን ይዞ የሚጓዛን ተሳቢ መኪና በፖሊሶች ተጠብቆ የሚያልፍ ሲሆን፣ ቀዳሚም ተልኳቸው ያደረጉት መኪናውን ከኋላና ከፊት ዘግተውበት ማገት ይሆናል። እንደታሰበውም ተሳቢው መኪና በሰዓቱ ቦታው ላይ ሲደርስ አስቁሞት መኪና ውስጥም ያሉትን ሰዎች በየተራ ካስወጧቸው በኋላ ተሳቢውን መኪና ማስከፍተው የራሳቸውን መሳሪያ ከጫኑ በኋላ ግማሾቹን ሰዎች ውስጥ በማሰር ግማሾቹን ደግሞ ምንም እንዳልተፈጠረ ሽጉጥ ደቅነውባቸው እነሱን እንደጫኑ ወደ ባንክ እንዲሄዱ ያደርጓቸዋል። በተመሳሳይ ሰዓት ወደ ባንኩ አንድ የትምህርት ቤት ባስ ደርሶ ተማሪዎቹም ለጉብኝት አንድ በአንድ ወደ ባንኩ ሲገቡ እናያለን። እዛው ባንኩ ውስጥም የምትሰራ ሞኒካ የተባለች ሴት አለቋ እሷ ወደ ተቀመጠችበት መጥቶ ከኋላዋ በፍቅር ስሜታዊ ሆኖ እያወራት እሷን በመሃል እንዳረገዘችለት ስትነግረው በዝምታ ካለችበት ትቷት ወደ ስራው ይሄዳል። እሷን በንዴት ወደ እሱ አምርታ ምን እንደሚዘጋው ስትጠይቀው አለቋም አሁን መናገር ጀምሮ ምን እንድልሽ ፈልገሽ ነው እያላት ሚስትና ሶስቱ ልጆቹን ትቶ ከእሷ ጋር መሆን እንደማይችልም ሲነግራት ሞኒካም እንባ ባዘሉ አይኖቿ እሷ የምር የሚያፈቅራት መስሏት እንደነበር እየነገረችው ትታ ሁለት ሄድ ስትል ተከትሏትም ሊያስረዳት ሲሞክር እዛው ከተሳቢው መኪና ጋር አብሮ የገቡትን ነበርኔ ያሉበትን ቦታ ደርሰው ዘራፊዎቹም ወደ ላይ እየተኮሱ ሁሉንም የእነሱን ትዕዛዝ እንዲቀበሉ ያዟቸዋል። በዋናው በር በኩል ደግሞ ሪዮ በኮምፒውተሩ ቶኪዮና ናይሮቢ ሽጉጣቸውን ይዘው ሲገቡ አላርሙ እንዳይጮባቸው ካረገላቸው በኋላ እነሱም በፊት በኩል ገብተው ያሉትን ጠባቂዎች እያስፈራሯቸው ባንክ ውስጥ የሚሰሩትን እንዲሁም ቅድም ከባሱ ወርደው ወደ ባንኩ የገቡትን ተማሪዎች ሳይቀር አንድ ላይም ሰብስበዋቸው አንድ ቦታ ያደርጓቸዋል። ይህ ሁላ ሲሆን ፕሮፌሰሩ ከነ ኮምፒውተሩ አንድ ሚስጥራዊ ቦታ ሆኖ ከሪዮም ጋር እየተነጋገረ ሪዮም ባንክ ውስጥ እንደገባ ወዲያው ካሜራዎቹን እንዲሁም ሰርቨሮቹን ሁሉ በመጥለፍ ለፕሮፌሰሩ የሚደረገው ሁሉ እንዲደርሰው ያደርጋል። በሽንት ቤትም በኩል ፖሊሶች በስልክ የሚነጋገሩት እንዳይሰሙ እናም እንዳይቀርጹባቸው ከየትኛውም ሰርቨር እንዲሁም የስልክ መስመር ጋር ያልተገናኘ አንድ የስልክ ኬብል አስገብተው ስበውም ያውጡታል። በቀጣይም ቶኪዮ ከተማሪዎቹ መሃል እነሱ የሚፈልጓት ተማሪ እንደሌለች ለፕሮፌሰሩ ጆሮዋ ላይ ባረገችው መነጋገሪያም ተናግራ ልጅቷን መፈለግ ትጀምራለች። ልጅቷም ኤዲሰን ስትባል ፕሮፌሰር ተደብቆ ከሚነጋገርበት ሚስጥር ቦታ ውስጥ ግድግዳ ላይ የተሰቀለውን የእሷን ፎቶ በመመልከት የእቅዳቸው አካል እንደሆነች እንረዳለን። በስተመጨረሻም ሁሉም ዘራፊዎች ውስጥ እንደገቡ ሪዮ የባንኩን ዋናና ትልቁን በር ይዘጓል። በሌላ በኩል ደግሞ የጠፋችው ተማሪ ኤዲሰን የዛውኑ ቀን ከተዋወቀችውና ፍቅር ከጀመረችው ቦይፍሬንዷ ጋር ሽንት ቤት ውስጥም እየተሳሳሙ ልጁ የመጀመሪያ ቀናችንን ማስታወሻ ፎቶ እንነሳ ብሏት ሳታስበው ጡት ማሳዣውን አውልቆባት ከአነሳትም በኋላ ኢንተርኔት ላይ ፖስት ሊያደርገው ሲሞክር እሷም ስትታገለው በመሃል ስፈልጋት የነበረችው ቶኪዮ ያሉበት ቦታ ደርሳ ሁለቱንም ወደ ተሰበሰቡት ህዝቦች ይዛቸው ትሄዳለች። እዛም እንደደረሱ ለሁሉም ታጋቾች የአይን ማስክ አረጉላቸው። በኋላ የራሳቸውንም የፊት ማስክ በማውለቅ በርሊንም ራሱን እያስተዋወቀ ምንም እንዳይፈሩና እነሱን ከተባበሯቸው መልሰን እኛም እንተባበሯቸዋለን እያላቸው፣ ሪዮና ዴንቨር ደግሞ አይናቸውን የተከለሉትን ታጋቾች አንድ ባንድ የስልካቸውን ፒን ቁጥር እየተቀበሉ ስማቸውንም እየጠየቁ ይመዘግባሉ። በቀጣይም እዛው ባንክ ውስጥ ዴንቨርና አባቱ ሞስኮ ትልቁን ባንክ ውስጥ ያለውን የብር ካዝና በተሳካ ሁኔታ ከፍተውት እንደገቡ ዴንቨር በሚያየው ነገር እየተደሳሰተ ብሩም ላይ ተኝቶ አባቱን ምን ያህል ትልቅና ሀብታም እንደሆኑ ሲነግረው አባትየውን በንዴት እነሱ ትንሽ እንደሆኑና ይህ ሁሉ የሚሆነው ከኋላቸው በጥልቀት የሚያስቡ ፕሮፌሰሩ ስላለ ነው እንጂ እኛ ብንሆን ድሮ ነበር የምንታሰረው እያለው የታዘዙትን እንዲፈጽም ይነግረዋል። ሪዮና ቶኪዮም ከታጋቾቹ የተሰበሰቡትን ስልኮች እንዳለ ካጠፏቸው በኋላ ሚስጥር ቁጥራቸውን በመጻፍ ግድግዳ ላይ በትክክል ይሰቅሏቸዋል። አሁን ምንም አይነት የስልክ ጥሪ ወደ ባንኩም አይገባም፣
ከገባም ቅድም በሽንት ቤቱ በኩል ባስከቡት የስልክ ኬብል ብቻ ነው የሚሆነው። ወደ ኋላም ትዕይንት በትውስታ መልክ ተመልሰን ከዝርፊያው አንድ ቀን በፊት ፕሮፌሰር ያዘጋጀላቸው ትልቅ ቤት ውስጥ ሁሉም በየክፍላቸው ውስጥ በነበሩበት ሰዓት ሪዮም ሳይታይ ወደ ቶኪዮ ክፍል ሄዶ ነገም የዝርፊያው ቀን ስለሆነ የሚፈጠረውም ስለማይታወቅ እና እኔና አንቺም በዚህ አጭር ጊዜ ውስጥ በጣም እየተዋደድን ስለመጣም ብሎ ምንም ያህል ፕሮፌሰሩ ትክክለኛ ስማችሁን አትናገሩ እንዲሁም ፍቅር አትጀምሩ ቢልም እሱ ግን ስሙ የተጻፈበትን የአንገት ሐብል እየወጣ እንደ ስጦታም እየሰጣት እንደሚወዳት ሲነግራት ቶኪዮም አይሆንም ትሏለች። ሪዮም አይሆንም ስላለችው ምንም ያህል እየከፋው ቢሆንም ከክፍሏ ሞቶ ሊሄድ ሲል ብድግ ብላም ልታስረዳው ስትሞክር እዛው መሳሳም ጀምረው ጭራሽ ሊተዉት የነበረውን ፍቅራቸውን ያድሱታል። ወደ አሁንም ጊዜ ተመልሰን ይህ ሁላ ከሆነ በኋላ ቀጣይ የፕሮፌሰሩ እቅድ መተግበር ይጀምራል። እቅዱም እነ ዴንቨር ከካዝና ውስጥ ያወጡትን ብር በሻንጣን በመያዝ ወደ ዋናው ወንበር ሲቃረቡ ሪዮም ቅድም ያጠፋውን አላርም በማብራት ፖሊስም አላርሙ እንደበራ ሲያውቅ ወደ ዋናው ወንበር እየተቃረበ ሲመጣ ትልቁን በር ወለል አድርገው በመክፈት ልክ እንደ ተራ ሌባ ሻንጣ ውስጥ ያለውን ብር በመያዝ እየመጡ ያሉት ፖሊሶች ላይም አንድ ሁለቴ በመተኮስ ማንም ሳይጎዳ መሄጃ እንዳጣች አይጥ ለፖሊሶቹ በማስመሰል ወደ ባንኩ ውስጥ ይመለሳሉ። ይህ ነበር እቅዱ። ሰዓቱም ደርሶ አላርሙንም አብርተውት ፖሊሶቹን በሚጠባበቁበት ሰዓት አርቱሮ የተባለ ባንክ ውስጥ የሚሰራም ሰው አታውልቁ የተባሉትን ማስክ አውልቆ ሲያጮልቅም በርሊን ተመልክቶት አይኑ ላይ ያደረገውንም ማስክ አውልቆበት በደንብ ፊቱን እንዲያየው ካረገም በኋላ ማስኩን እያረገለት ከዚህ በኋላ እንዲህ ካረገ እንደሚገለው ይነግረዋል። በቀጣይም እንዳሰቡት ፖሊሶቹ የአላርሙ መብራት ሲያውቁ ወደ ባንኩ በር እየተጠጉ ይመጣሉ። ቶኪዮም በስህተት ከተባለው ደቂቃ ቀደም ብላ በመውጣት እየመጡ ያሉት ፖሊሶች ላይ መተኮስ ትጀምራለች። ሪዮም ተከትሏት ወጥቶ ከታሰበው ውጪ ከፖሊሶች ጋር እላፊ መታኮስ ይጀምራል። በመሃልም አንዱ ፖሊስ ሳይታሰብ ሪዮም በጥይት መቶት ይጥሏል። በዚህም ጊዜ ቶኪዮ በንዴት መልሳ ተኩስም ጀምራ ፕሮፌሰሩ እቅዳቸውን ሲፈጽሙ ማንም እንዳይጎዳ ካላቸውም ቃል ወጥታ አንድ ፖሊስ በጥይት ትመታለች። እነ ዴንቨርም የተመታውን ሪዮ ውጭ ወጥተው እየጎተቱት ወደ ውስጥ ያስገቡታል። በሚገርም መልኩ ሪዮ የተተኮሰበት ጥይት በጆሮዎቹ አጠገብ ጨርፎት ስላለፈ ብዙም አልተጎዳም። ቶኪዮም ሪዮን በፍቅርም በድንጋጤም ታቅፏለች። ውጭ ያሉትን ፖሊሶች የተፈጠረውን በመነጋገሪያቸው እየተነጋገሩ ተጨማሪ ኃይልም እንዲላክላቸው ይጠይቃሉ። እና እንዴ ነው ፊልም ወዳጆች፣ መኒ ሃይስት ክፍል አንድን ወደዳችሁት? ከወደዳችሁት እና እንዲቀጥል ከፈለጋችሁ እንደ ሁልጊዜው ላይክ እና ኮሜንት ማድረጋችሁ እንዳትረሱ። በቀጣይ ክፍል እስክንገናኝ ቸር ቆዩን።